అంటే በአመት በዓል ተፍሶ አይጫንም አልተባለ? በአመት በዓል እንዴት ናችሁ? በዓል እንዴት ነው? ስንት ሰው ይዘሃል? መልካም አዲስ አመት በልልኝ ለአምስቱ። መልካም አዲስ አመት። እሺ፣ በቀደም ከቅሊንጦ ክፍል ውሃ ያመጣው ነኝ ነው እንዴ? በለ ቤተሰቡ ስትልኝ አየ ይድለኛ መሆኑ እንኳን ደረሳችሁ በልልኝ። መልካም በዓል። እሺ፣ መልካም አዲስ አመት። እናት ይህን በዓል እንኳን ደስ አለ። አብይ ነኝ። መልካም አዲስ አመት። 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 አንድ ጎደለ። መልካም በዓል።